የቀድሞው ፕሬዚዳንታችን አቶ ግርማ ወልደ ጊዮርጊስ ረጅም ጊዜ ነው ለሀገራችን ያገለገሉት። እሳቸው በጣም ትልቅ ታሪካዊ የሆኑ ስራዎች፣ አርአያነት ያላቸው ስራዎች ሲሰሩ እንደነበረ ነው የማውቀው። 12 ዓመት በፕሬዚዳንትነት ከማገልገላቸው አስቀድሞም በተለይ በጤና ትራኮማን ለማስወገድ ከተለያዩ ድርጅቶች ጋር ሆነው ሲሰሩ፣ በዛ ላይ እሳቸው የመሰረቱት የላየንስ ክለብ ከፍተኛ አስተዋጽኦ ያደርግ የነበረበት ሁኔታ እንደነበረ ነው ማስታወስ ማቀው። ስለዚህ እሳቸው ያልገቡበት ያልተሳተፉበት የበጎ ስራ እና ሀገር በማስታረቅም ሀገር በመሸምገልንም የኢትዮጵያን ህዝቦች አንድነት እንዲጠበቅ እንዲከበር በማድረግም በኩል ከፍተኛ አስተዋጽኦ ያደረጉ የነበረው አባት ናቸው። ትልቅ የሀገር ባለውለታ፣ ህዝብ ወዳድ፣ አገር ወዳድ፣ የአገልጋይነት ምን እንደሆነ፣ አገር መውደድ ምን እንደሆነ ለኢትዮጵያ ህዝብ ያስተማሩ ይህን ሁሉ ዘመን የፓርላማ አባል ሲሆኑም ፕሬዚደንት ሲሆኑም ከፍተኛ ተምሳሌታዊ ስራዎችን ለኢትዮጵያ ህዝብ የሰሩ ናቸው። እውቀታቸውን፣ ጥሩ ልባቸውን፣ አንጎላቸውን፣ ብራቸውን ለድሃ የሚሰጡ መጨረሻ ደግሞ አካላቸውን፣ አይናቸውን ዶኔት አድርገው ነው የሞቱት እና ምንም አልቀራቸው፣ ምንም ነገር ያልቀራቸው መልካም ሰው። የኤርትራና ኢትዮጵያ ጥረት ካደረገ አንድ ሰው የፈለገበት ደረጃ መማር አለበት፣ ጥረት ማድረግ አለበት። እንደሳቸው ቀና ሰው ልፋት እና ስለ ሰላም ስለ እርቅ ስለ እድገት ጥረት ካደረገ እያንዳንዱ ሰው የፈለገበት መድረስ እንደሚችል ነው።